ሰላም በያላችሁበት ለእናንተ የሆነ ኢትዮ ፋሚሊ ዩቲዩብ ተከታታዮች በሙሉ ሁላችሁንም የከበረ ሰላምታዬን አቀርባለሁ። ዛሬ ቀለል ያለ የፊት ክሬም እና ወይንም የፊት ማስክ ብለን የምንጠራውና እንደዚሁም ደግሞ ለጸጉራችን ተስማሚ የሆነ ቀላል የሆነ የኮስሞቲክስ አሰራር ነው ማሳያችሁ። እጅግ በጣም ቀላል ነው ተወሳሰበ ነው የባለፈ በ ወይራ ዘይት የሚሰራ የጸጉር ከካሮት ጋር ተያይዞ ያቀርብኩላችሁ ሰዎች ብዙ ጥያቄ አቀርባችሁልኛል በውስጥ መስመር። በተለይም የወይራ ዘይት ስናደርግ ጸጉራችን ይደርቃል፣ የወይራ ዘይት አይስማማኝም፣ ሌላም ጥያቄዎችን ጠይቃችሁኛል። በነገራችን ላይ የወይራ ዘይት ለረጅም ሰዓት ተቀብተነው ብንቆይ ምን ችግር ያመጣል ብላችሁ የጠየቃችሁኝ አሁን ያላችሁት የተጠየቁ ጥያቄዎች ነው መልሱ። ምንድነው እሱ? የወይራ ዘይት ሰውነታችን ቆዳችን ከተወሰነ ጊዜ በኋላ አይፈልገውም። ያ ማለት ምን ማለት ነው? ዘይትነቱን ከተጠቀመ በኋላ ወዲያውኑ ጸጉራችን መድረቅ ነው የሚጀምረው፣ ቆዳችን ይደርቃል፣ በጣም ነው የሚበላው። ስለዚህ የወይራ ዘይትን በተቀባን ከትንሽ ሰዓት በኋላ ሙልጭ አድርገን ማጠብ ጥሩ የሆነ ጤናማ ቆዳ እንዲኖረን ያደርጋል። ያለበለዚያ የወይራ ዘይትን ለረጅም ሰዓት በማንኛውም አይነት ቅባት ደባልቀን ብንጠቀምም ለረጅም ሰዓት መቆየት የለበትም። በዚህ መልኩ ነው መጠቀም ያለባችሁ። ባለፈው ቪዲዮ ስሰራ ለተወሰነ ሰዓት ብቻ አድርጋችሁ ተጠቀሙት። ቢያንስ ቢቆይ ለአንድ ቀን ማለፍ የለበትም። ያለበለዚያ የጭንቅላት ቆዳ ድርቀትን ያመጣል። ስለዚህ በዚህ መልኩ ነው የወይራ ዘይትን መጠቀም ያለባችሁ። ዛሬም እንደዚሁ ለጸጉራችሁ የሚስማማ ነገር ነው የማሳያችሁ። የመጀመሪያው የኮኮናት ውሃ ነው የሚያስፈልገን። ሌላው ደግሞ ሮዝ ዋተር ያስፈልገናል፣ እሱ ያስፈልገናል። ሌላው ፓፓዬ ነው የሚያስፈልገን። የፓፓዬ ፍሬ ነው የሚያስፈልገን። የፓፓዬ ፍሬ ያው እኔ እንደዚህ አዘጋጅቻለሁ። እናንተም የፓፓዬ ፍሬውን በደንብ አድርጋችሁ አዘጋጅታችሁ ፍሬውን በደንብ መስራት ያስፈልጋል። ምክንያቱም ላዩ ላይ ምንም የተጣበቀ ነገር እንዲኖር አያስፈልግም። እሱን ለማድረግ ብዙ ውሃ አድርጋችሁ ቀስ ብላችሁ በእጃችሁ ማሽከርከር ነው። ወዲያውኑ ላዩ ላይ ያሉ ነገሮች በቀላሉ ነው የሚለቁት። ከዛ በኋላ እንዳይፈርጥ አድርጋችሁ መጠንቀቅ አለባችሁ። ምክንያቱም የምንፈልገው ለስራ በውስጡ ያለውን ውሃ ነው። በጣም የቫይታሚን ሲ ክምችት ውስጡ ስላለ የቫይታሚን ሲውን ለመጠቀም ነው የምንሰራው። ሌላው በኮኮናት በራሱ በኦይሉ መጠቀም ትችላላችሁ። እኔ ግን የምጠቀመው አልመንድ ኦይል ነው። አልመንድ ስዊት ኦይል እጠቀማለሁ። እናንተ ደግሞ በኮኮናት ኦይል መጠቀም ትችላላችሁ፣ በቀላሉ ማለት ነው። ከዛ የዚህን የፓፓየውን ፍሬ ውሃውን ካወጣችሁ በኋላ ፍሬውን አድርቃችሁ ሁለተኛ ለምንሰራው ለማሳያችሁ ለፊት ማስክ ማለት ነው ይሆናል ማለት ነው። ይሄ እኔ አድርቄ የፈጨሁት ነው። አድርቃችሁ እንደዚህ ፈጭታችሁ ታዘጋጃላችሁ ማለት ነው። በዚህ ውስጥ በጣም ብዙ አንቲኦክሲዳንት አሉት። ብዙ በጣም ጠቃሚ ለፊታችን ቆዳ ጠቃሚ የሆኑ ኤሌመንቶች ውስጡ ስላለው በዚሁ ነገር ነው፣ በዚሁ በአልመንድ ኦይል ነው ማሳያችሁ። እናንተ ደግሞ በሚመቻችሁ ዘይት መጠቀም ትችላላችሁ ማለት ነው። አሰራሩ በጣም ቀላል ነው። ይሄንን በደንብ ካዘጋጃችሁ በኋላ ኦልሬዲ በእጃችሁ ንጹህ እጅ ይኖረን ብያለሁ። ብዙ ጊዜ በቃ እናፈራርጠዋለን። በደንብ አድርገን እያፈረጥን ውሃው እንዲወርድ እናደርጋለን ማለት ነው። ይሄ በጣም በቃ ለጸጉራችን ቆዳ መለስለስና እርጥበታማ እንዲሆን ያደርገዋል። ያም ብቻ ሳይሆን ምግብም ነው ለጸጉራችን የውስጥ የቆዳችን የሚፈልገው የምግብ አይነት ነው። ስለዚህ ለዛ ነው የምንጠቀመው። የቫይታሚን ሲ ክምችት በጣም በብዙ ነው ያለው። ሌላው ላይ ከምናገኘው ይልቅ እዚህ ጋር ያለው ለጸጉራችን ቆዳ በጣም አስፈላጊ የሆነ ምግብ ነው። እንደዚህ እያፈራረጥ ነው በደንብ እናስወጣዋለን። ፍሬው በጣም ለብዙ ነገር ይጠቅማል። በነገራችን ላይ የፓፓዬ ፍሬ ከቤታችን መጥፋት የለበትም። ሁልጊዜ ፈጭተን ብናስቀምጥ በተለይ አንዳንዴ ተቅማጥ እንደዚህ በሚኖርበት ጊዜ በትንሽ በሻይ ማንኪያ ግማሽ አድርገን በውሃ በጥብጠን ብንጠጣ ወዲያውኑ ተቅማጠን ያቆማል። በጣም አሪፍ የሆነ መድኃኒት ነው። ለሌላም ለቁስል ማድረቂያነት ይጠቀሙበታል።
በተለየ ባህላዊ ህክምና ሰዎች ለብዙ በቁጥር ተቆጥሮ ፍሬ ተቆጥሮ የሚሰራበት ስራዎች አሉ። ከሌላ ፍሬዎች ጋር ተደምሮ እጅግ በጣም ብዙ መድኃኒቶች ይሰሩበታልና በጣም ጠቃሚ የሆነ ፍሬ ነው። ስለዚህ ለንጠቀምበት የሚገባ ነው፣ የምንጥለው አይደለም። በሚቀጥለው ቪዲዮ ለለምጽ ላለባችሁ ሰዎች፣ በተለይ ለጀመራችሁ ሰውነታችሁ ሙሉ ለሙሉ ላልወረሰ ሰዎች ባለበት ለማቆምና እንደገናም ደግሞ ምግብን እስካሁን ድረስ ለምጽ ኬዙ ምን እንደሆነ አይታወቅም፣ በጥናት የመጣ ነገር የለም። ግን በደም አይነት የምግብ አመጋገብ ስርዓት ውስጥ ለዋንኛ የቆዳ ችግር የአመጋገብ ስርዓት እንደሆነ ነው የሚታመነው። ስለዚህ እሱን በምግብ እያከማችሁ ትክክለኛ በደማችሁ የሚያስፈልገውን ምግብ እየተጠቀማችሁ፣ ግን ደግሞ የማሳያችሁ ሬሜዲ አለ፣ በዛ ልታከሙት ትችላላችሁ። ለአንዳንዶቻችሁ ጥሩ ውጤት ያመጣል ብዬ አምናለሁ። ለዛ የሚያስፈልገን በዋነኛነት ተዘጋጅታችሁ እንድጠብቁ የምነግራችሁ የተምር ፍሬ እንድታዘጋጁ ነው። እንደዚህ አይነት ችግር ያለባችሁ ሰዎች ፍሬውን እንግዲህ አዘጋጁ ስላልኳችሁ ደግሞ በጣም ብዙ ቴምር እንዳትበሉ፣ ምክንያቱም ቴምር ብዙ መበላት የለበትም። ቴምር ለአንድ ጤነኛ ሰው መብላት ያለበት በቀን 2 ፍሬ ነው። ከዛ በላይ መብላት እጅግ በጣም አደገኛ የሆነ ችግርን በሰውነታችን ውስጥ ይከሰታል። ያልጠበቅነው አንዳንድ ቦታ ላይ በተለይም የአንዳንድ ቲሹዎቻችን ላይ የማበጥ አይነት ነገር ኒምፍኖዶች የመቆጣት አይነት ነገር ስለሚያመጣ እጅግ በጣም መጠንቀቅ አለብን። በተለይ ብለድ ታይፕ ኦ የሆነን ሰዎች የታይሮይድ እጥረት ስላለብን እዛ ቦታ ላይ የማበጥ አይነት ነገር ያመጣልና እጅግ በጣም ጥንቃቄ ያስፈልጋል። ቴምር ስንመገብ ቢያንስ በቀን 2 ከዛ በላይ መመገብ አስፈላጊ አይደለም። ከጥቅሙ ይልቅ ጉዳቱ ነው የሚያስከትለው ማለት ነው። እሱን ተዘጋጃላችሁ፣ ቆንጆ ትምህርት ነው፣ በጣም ለውጥ ያመጣል። ስለዚህ እሱን ለመማር ወይንም ደግሞ ለመጠቀም የምትፈልጉ ሰዎች ወይንም ደግሞ ሌሎችንም ለመጥቀም የምትፈልጉ ሰዎች ትምህርቱን ብትወስዱ በጣም ጠቀሜታ አለው። እውቀት ለሁል ጊዜ የሚጠቅም ነው። ይሄ እውቀት ስነግራችሁ ለራሳችሁም ነው የምትሰሙት፣ ለጓደኞቻችሁም ነው የምትሰሙት። ነገ ደግሞ ለሚፈጠር ለማንኛውም ሰውን ለመርዳት ለሚያስችላችሁ ነገር ሁሉ በጣም ጠቃሚ ስለሚሆን ነው። እንግዲህ በተቻለ መጠን ብዙውን ለማውጣት ሞክሬያለሁ። የምትመለከቱት ያክል ወጥታልኛለች። እናንተ ደግሞ በተለይ ሀገር ቤት ያላችሁ ትልልቅ ፓፓዬ ስለሆነ ያለው እሱን በደንብ አድርጋችሁ ፍሬውን መጠቀም ትችላላችሁ። በጣም አሪፍ ነገር ነው። ሌላው ኮኮናንት ነው። ስትገዙት ውሃ ያለውን እና ውሃ የሌለውን በደንብ ማየት አለባችሁ። አሁን ይቺ ትንሽ ውሃ የላትም፣ ይሄ ግን ውሃ አለው። ስንከፍት ብዙ ጊዜ ኮኮናንትን ያው በመስበር አይደለም ምንሰብ፣ እዚህ ጋር 3 ቀዳዳዎች አሉ። ከ3ቱ ቀዳዳዎች አንዱን ነው የምንበሳው። እንደዚህ የቪኖ መክፈቻ ካላችሁ በእሱ መብሳት ትችላላችሁ። ታገኟታላችሁ ራሷ። እሷን ስትሸነቁሩ ይወጣል ውሃው። ከ3ቱ አንደኛው ቀዳዳ ትከፍቱታላችሁ። ውሃውን በሚገባ ታፈሱታላችሁ። የምታዩት ነው፣ ውሃውን ነው የምንፈልገው። በኋላ እናንተ ከፈለጋችሁ ውስጡ ያለውን ቅባት ለፀጉራችሁ መጠቀም ትችላላችሁ። ናቹራል ነው፣ በቃ ንጹህን መጠቀም ትችላላችሁ። የሚጣል ነገር የለውም። ይህ ውሃው የሚጠጣ ለደም አይነት ለሚፈቀድላችሁ የደም አይነት መጠጣት ትችላላችሁ። ለዚህ ይህን ያክል ውሃ አግኝቻለሁ። ምንድነው የማደርገው? ውሃውን ይህንን የፓፓየውን ውሃ እዚህ ውስጥ እቀላቅላለሁኝ። በደንብ ታዋህዱታላችሁ። መዋሃድ አለበት በደንብ። ከዛ በኋላ
almond sweet oil አለኝ እናንተ የፈለጋችሁት መጠቀም ትችላላችሁ ብያለሁ በዚህ አንድ ሾርባ ማንኪያ ትጠቀማላችሁ እንደየጸጉራችሁ ብዛት ማለት ነው ጸጉራችሁ በዛ ካለ ትንሽ ጨመር ማድረግ ይቻላል ከዛ ይገረዳ ሮዝ ዋተር እሱን ትጠቀማላችሁ እሱንም እንደዚሁ አንድ ማንኪያ ብቻ ነው ትጠቀሙት አንድ ሾርባ ማንኪያ በቂ ነው ሽታው በጣም ደስ ይላል በቂ ነው አንድ ሾርባ ማንኪያ እዛ በደንብ ታዋህዱታላችሁ በደንብ ተዋህዷል ይሄንን የቆዳ የጸጉራችሁን ስር እየከፈታችሁ ውስጡ ያደረጋችሁ በደንብ ማሳጅ ማድረግ ይጠይቃል በደንብ ማሳጅ ማድረግ ነው ከዛ በኋላ ለሁለት ሰዓት ለሶስት ሰዓት ማታም የምትተኙ ከሆነ አድርጋችሁ ጠቅለላችሁ መተኛት ትችላላችሁ ጧት ላይ መታጠብ ትችላላችሁ ይሄ ትንሽ ይሄ ወተት የሚል ጣም ስላለው ሽታ ስላለው እንዳይረብሻችሁ እንጂ ቀኑን ሙሉ መዋል ትችላላችሁ ግን በጣም የሚፈልገው ነገር የውስጥ ቆዳችን እንዲረስ የውስጥ ቆዳችንን በደንብ ማራስ ያስፈልጋል በደንብ ማሸት ያስፈልጋልና ይሄንን እየደጋገማችሁ በተለይ ቤታችሁ በመትሉበት ጊዜ ብታደርጉት ቀኑን ሙሉ ቤታችሁ ላይ አድርጋችሁት ብትሉ እጅግ በጣም ቆንጆ የሆነ ውጭ ላይ ውበት ላታዩ ትችላላችሁ ግን ቆዳችሁ ውስጡ ይገባል ቆዳችን የሚፈልገው ኒውትራንት በቀላሉ ያገኛል በተለይ ቫይታሚን ሲሆን በደንብ ይወስዷልና ይሄንን በየቤታችሁ ብትጠቀሙ ቆዳችሁን ከድርቀትና ካላስፈላጊ መጥፎ ነገሮች ይከላከላል ያም ብቻ ሳይሆን ቆዳችን ለጸጉራችን የሚያስፈልገው ኒውትራንት በቀላሉ ከዚህ ውስጥ የሚያገኝበት መንገድ ነውና ይሄንን ብትጠቀሙ ሶ ኢዚ ነው በጣም ቀላል ነው መጠቀም ትችላላችሁ ፍሪጅ ውስጥ ለ3 ቀን ለ4 ቀን መቀመጥ ይችላል ከዛ በላይ መቀመጡ አይበረታታም ማለት ነው ሌላው ለፊታችን ይሄንኑ ራሱኑ ቀንሳችሁ ለፊታችሁ እንደሚበቃ አድርጋችሁ ትቀንሱና ተቀንሱና አንድ የሻይ ማንኪያ ታደርጋላችሁ ማለት ነው የተፈጨውን ፓፓያ ማለት ነው ሁኔታውን ስታዩ አነስ የሚላችሁ ከሆነ ትመጨመር ትችላላችሁ እንዳስፈላጊነቱ ምንም ችግር ስለሌለው ማለት ነው ከዛ በደንብ እናዋህደዋለን ከፈለጋችሁ አስኳል መጨመር ትችላላችሁ የእንቁላል አስኳል ካልፈለጋችሁ ይሄንኛው ወፈረስ ግል ድረስ አድርጋችሁ ፊታችሁን በደንብ ተቀብታችሁ ማሳጅ ማድረግና ከ30 ከ40 ደቂቃ በኋላ መታጠብ ነው በቃ ይሄው ቀጥሏል እናንተ ጨመር ታደርጉበታላችሁ እንዲወፍርላችሁ ሰውነታችሁ ቆዳችሁ ማለት የፊታችሁ ቆዳ እስኪ ጠጣው ድረስ በደንብ ማሳጅ ታደርጉታላችሁ በጣም ለፊት በጣም ቆንጆ የሆነ ውበት ይሰጣል ሁለተኛ የተሰነጣጠቀ ነገር ካለ ያክማል በጣም ቆንጆ ነው ለፊታችሁ ለጸጉራችሁ በአንድ ቀን ማድረግ ትችላላችሁ ማለት ነው እንግዲህ ለዛሬ ይዤላችሁ የቀረብኩት ይሄንን ይመስላል መልካም ቆይታ ለሌሎች እንዲዳረስም ሼር አድርጉት አመሰግናለሁ